በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምናችሁ፣ ምስጋና ለእግዚአብሔር ይሁን። ቸር ወንድሞቼ እና እህቶቼ፣ ስሜ ማክሲሚሊያን ነው። እኔ የጀርመን ሀገር የሉተራን ቤተ ክርስቲያን ቄስ ነኝ። ግን ኢትዮጵያን እና ኢትዮጵያውያን ክርስቲያኖች ሙሉ በጣም ወዳለሁ። ኦርቶዶክሶች፣ ፕሮቴስታንት፣ ካቶሊክ፣ ክርስቲያኖች ሁሉም አንድ ነን። ክርስቲያኖች ሁሉም የእግዚአብሔር ልጆች ነን። ስለዚህ ምክንያት እግዚአብሔር አባታችን ነው። ዛሬ እኔ ከናንተ ጋር የጌታን ጸሎትን መጸለይ እፈልጋለሁ። አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣ መንግሥት ትምጣ፣ ፍቃደ በሰማይ እንዲሆነች እንዲሁን በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ። መንግሥት ያንተ ናትና ኃይልም ክብርም ምስጋናም ለዘላለሙ አሜን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። አሜን።